Yeah.
Nabi sura kali apa Nabi itu berkenaan dengan sebuah tak meritalek dan meritalek dengan tarut ia macam mereka murid dia kesul kan lupa tu ada sini dulu gampang tetapi siapa yang kita nak beri walaupun kita dapat kaya berkara kakek akan berlutut kepada akan berlutut di kata kapan ini kita terbalik Amen.
የሚሆን ስራ ትሰሪያለሽ። አሜን። ቁሜ አድሬ አትናወጪ ይላል። አሜን። ሁላችሁ እጃችሁን ዘርጉና ባርኩ። እግዚአብሔር አምላክ ከፊታችሁ ይወጣል። አሜን። ጨለማውን ያበራል። አሜን። ድካሜን ወደ ብርታት ይለውጣል። አሜን። እግዚአብሔር በስራዎቻችሁ ሁሉ ከብሯል። አሜን። አሁንም ይከብራልና እኔም አክብሬያችኋለሁ ይላል እግዚአብሔር። አሜን። ስለዚህ በፊቴ ተመላለሱ፣ በፊቴ ተመላለሱ። እኔ ደግሞ በስራዬ ታማኞች እንደሆናቸው በሕይወታችሁ ዘመን ታማኝ ሆንላችኋል። በሕይወታችሁ ደግሞ ሰራ ሆንላችኋል። ይህን መሬት እንድንባርክ ይህን ቤት እንድንባርክ እግዚአብሔር አሰበኝ። ምንም ማድረግ አይችልም። ስለዚህ እጃችሁ በዚህ ተዘረጋላችሁ። በስመ አብ ስለማስተካከል ወደ እኔ ጩ እኔም ምድርቱን ይፈውሳለሁ።
በወልድ በወልድ በመንፈስ ቅዱስ ተባርካለሁ። ኢየሱስ ክርስቶስ የተናገረው ነው።